የረፍት ቀናችሁን ከኛ ከሁድን በኢቢኤስ ጋር እየተዝናናን በርካታ ቁም ነገሮችን የምንማማርበት ሰዓታችን ላይ ነን። አሁን ቡና እየጠጣን እንግዲህ በርካታ ሐሳቦችን እናነሳለን። ዛሬ በቡና ሰዓታችን ሴቶች እንግዲህ በተለይ እንደኛ በማደግ ላይ ባሉ ሀገራት ጫናቸው ትንሽ ይበረታል። በተለይ ደግሞ አካል ጉዳተኛ ሲሆኑ ችግሮቹና ፈተናዎቹ ይባባሳሉ። ያንን ፈተና ግን እጃን ሰጥን ብለው እንግዲህ ይሄንን እንደ መልካም አጋጣሚ ተጠቅመው ለብዙዎች ብርሃንን ማሳየት የቻሉ ደግሞ ጠንካራ ጥቂት ሴቶች አሉ። ዛሬ እነሱን እንግዶች አድርጌ ይዤ መጥቻለሁ። ወይዘሮ ድባቤ ባጫ የኢትዮጵያ አካል ጉዳተኛና ሴቶች ማህበር መስራች ናት፣ ዳይሬክተር ናት። እንዲሁም ደግሞ ወይዘሪት ሳቤላ ከድር ሞዴል፣ የፋሽን ዲዛይነር። እንዴት ናችሁ? ሰላም ናችሁ? እንኳን ደህና መጣችሁ። በጣም አመሰግናለሁ አክብራችሁኝ እዚህ ድረስ ስለመጣችሁ። እኛም እናመሰግናለን። እንግዲህ ወይዘሮ ድባቤ ወደ አንቺ ልምጣና የኢትዮጵያ አካል ጉዳተኛና ሴቶች ብሔራዊ ማህበርን ተመስርቶ 20 ዓመት እስኪደርስ ድረስ ለመጀመሪያ ጊዜ ስትጀምሩት ብዙ ፈተና ነበረው። እንደው ወደ ማህበር ከመምጣቱ በፊት ደግሞ እንደዚህ አይነት ፈተና ሲደርሱ ማየት አትችይም ነበርና ገና ይሄ ነገር ሲገጥምሽ ለብዙዎች መፍትሄ እንደምትሆኚ አውቀሽ ነበር? ቤተሰብ እንደዛ እንድታስቢ አድርጎሽ ነበር? ምንድነው የዚህ ሁሉ ጥንካሬ መነሻ? ሰው ሁሉ ሲፈጠር የሆነ የተፈጠረለት የራሱ አላማ አለ እና ይሄ ማህበርም ሲመሰረት የዚህ ማህበር ዋና አላማ ምንድነው? በር የተዘጋባቸው አካል ጉዳተኛ ሴቶችን ብዙ ነገር ያላቸው አካል ጉዳተኛ ሴቶች እንዳሉ በማሰብ ነው። የስነ ልቦና ባለሙያ ናት፣ ወደኛ አገር ልምዱን አምጥታ 7 አካል ጉዳተኛ ሴቶችን አሰባስባ አካል ጉዳተኛ ሴቶች ማህበር እኔ ከተመሰረተ በኋላ ነው የተቀላቀልኩት ተቀጥሬ የገባሁትና ምን ነበር የተማርሽው? ሶሺዮሎጂ ማህበራዊ ሳይንስ። 7 አካል ጉዳተኛ ሴቶች እና አንድ መስራች ጉዳት አልባ አካል ጉዳት ሴት ሆኖ ነው የተመሰረተው እና ማህበሩ እና እነሆ ዛሬ እግዚአብሔር ይመስገን 20 ዓመታትን አክብረዋል። 7-8 መስራች አካል ጉዳተኛ ሴቶች ነበሩት። አሁን ከ10,000 በላይ አባላቶች አሉት። በ4 ክልሎች፣ በ8 ከተሞች እና በ2 ከተማ አስተዳደሮች ላይ የምንሰራ ማህበር ነው። በ5ቱም ደግሞ የአካል ጉዳት ባለባቸው ሴቶች ላይ የምንሰራ በብቸኛ በብሔራዊ ደረጃ እየተንቀሳቀሰ ያለ ማህበር ነው። እንዴት ነው ሳቤላ? መጀመሪያ አንቺ እንግዲህ እስቲ ቤት ውስጥ ከነበረው ልምድሽ ከልጅነት አስተዳደግ የነበረውን ነገር እና እዚህ ለመውጣትሽ ምን አስተዋጽኦ አገኘሽ? እኔ ያው አስተዳደጊ ትንሽ ፍሪ እንደሆን ነበር እና ከሳደገችኝ እና ማንበቧን ይመስለኛል እኔን የቀየረኝ እና የኔ ጉዳት በጣም እጅግ በጣም ከፍተኛ የሚባለው ነው እና በዚህ ከፍተኛ ጉዳት ውስጥ ደግሞ አንድ ቀን ሻይን የምታደርግ ሳቤላ ትሆናለች ብዬ አስብ ነበረ። ሴት ሆነሽ አካል ጉዳተኛ ስትሆኝ ከእናትሽ ጋር ነው ምትሆኝ፣ በቃ ጠንካራ እንደሆን ምንም ነገር እንደምችል ነበር የምትነግረኝ እና ለየት ማለት ይሄ የፊዚካሉ አንድ ለየት ያለ ነገር ብሰራ ሞር ብዙ ሰውን አትራክት አደርጋሉ በሚለው ነው የተነሳው እና ዛሬ በጣም ትልልቅ ስራዎች ላይ ተሳትፍ ያለው እና ደስ ይለኛል። ከቤተሰብ አንስቶ ከጎረቤቶቼ፣ ከአካባቢ ካሉት ከጓደኞቼ፣ ከአብሮ አደጎቼ በቃ አንድ ቀን ትልቅ ድባቤ እንደምትወጣው አይደለም እንዲህ ማህበረሰብን ሀገርን የማስተዳደር ሰው እንደሚሆን ከልጅነቴ ጀምሮ ውስጤ እየተሳለብኝ ነበር ያደግኩትና የተማርኩት ከማህበረሰብ ጋር እየተመላለስኩ በባስ እየተጋፋው ያንን ስማር ማንም ሰው በቃ እንደ አካል ጉዳተኛ አይቆጥረኝም ነበረ። ኢቭን ሰፈር በጣም ደግሞ ይተማመኑብኝ ነበረ። አክስቴ ጋር ነው ያደግኩትኝና ገጠር ነው የተወለድኩት። በቃ በቤት ውስጥ በጣም እታመናለሁ፣ አረሳም የሆነ ነገር በቃ ኮምፒውተር ነች እባላለሁ እና ኢቭን እና እሷ የምታወጥ እሺ። ከዛ ጊዜ ጀምሮ በቃ ይሄ አካውንት ተጠያቂነትን፣ ግልጽነትን እና ኃላፊነትን እየተማርኩ ስለሆነ ከልጅነቴም ጀምሮ ያደግኩትኝ ያም ይመስለኛል ዛሬ አብሮኝ ለሚኖረው እና ለብዙ አካል ጉዳተኛ ሴቶች በር ለተዘጋባቸው ሴቶች ድምፅ እንደሆነ ይረዳል። አንዳንዴ እጅ ምን አባቱ በቃ ቢቀርስ ትምህርቱ፣ ይሄ ሁሉ ፈተና መድከሙ ቢቀርስ፣ ይሄ ሁሉ ውጣ ውረድ ቢቀርስ ብለሽ ተስፋ የቆረጣችሁባቸው ጊዜያቶች አልነበሩ? ዩኒቨርሲቲ ስደርስ ነው በጣም የከበደኝ የነበረ። በቀን የሚያናግርሽ ሰው ያጣውበት መጀመሪያ ክላስ የገባውበት ቀን ነው። ዩኒቨርሲቲ ኬኒዤ ነበረ ነጭ በትር ነው ሰው መፈለግ ጀመርኩ። እንዲህ ወደ ግራና ወደ ቀኝ እያደረኩ ቁጭ ብዬ ከወንበሬ ግራ ቀኝ ያሉትን ማለት ነው። ከዛ አንዱ ነካስ አረጎ ምንድን ነው ምናምን ስለኝ፣ አይ ማነ ከየት ሀገር ነው ያልኩት። እኔ የሚገርምሽ ዛሬ እውነታው ሳወጣ ያደግኩት አዲስ አበባ ነው፣ የተወለድኩትም ገጠር ቢሆን ማለት ነው። እና ብሔርና ዘር የለኝም። ምንጊዜ ሳቀነቅንም ራሱ ሃይማኖቴ ብሔሬ አካል ጉዳቴ ነው ነው የምለው ለሴቶችም ሳስተምር አሁን ለአካል ጉዳተኛ ሴቶች እና የትነህ ስለው ፊቼ ይለኛለኝ ይሄ ልጁ የመጣ ው አንተማ ፊቼ ጓጾ ምና በአጋጣሚ ያውቀዋለሁ እና እዛ አካባቢ የሀገሬ ልጅ ነው
ሰው ፍለጋ እንግዲህ ሀገሬ ልጅ ነው ሁሉ መባል ተጀመረ ሁሉ መባል ተጀመረና ይሄ ማቴሪያል አለመኖር በብሬል ዶክመንቶች አልነበሩም እንዳሁኑ ሰዓት ኮምፒውተር በጣም ያደገ አልነበረምና ምታነብ የሚቀርጽልሽ አስተማሪዎቹም ደሞ ለማ እንዲ ሪከርደር ይዘሽ ትገቢ በፍጹም አንቀርጽም ላሉና ያ በቃ እንደዚህ ውጤትን ከታች የመጣሽበትን ሞራልሽን ይነካልና ብረት በውሃ በሳት ተፈትኖ ተነጥሮ እንደመውጣት ስራ ሲገቢ አምስት ያካል ጉዳት አይነት ልክ ቡና ጠጡ ፕሮግራም አለን በ15 ቀን አንዴ ልክ እንዳንቺ ቡና ጠጡ ማለት ነው እዛ ቡና ጠጡ ፕሮግራማችን ላይ ረሰ ጉዳዮች እየተነሳን እንወያያለን ልክ በቃ ማህበረሰቡ እናት ኢቭን ወላጆች አካል ጉዳተኛ ልጆቻቸው እንዴት አርጎ እንደሚደብቁ አትችም ተብለሽ ልክ በቃ ኡ አንቺ የምለው ከምለው ነገር ጀምሮ ነው ተስፋ የምትቆርጪው ነው ያካል ጉዳተኛ ልጆች ያላቸው እናቶቻችን ወላጆቻችን በጣም ትልቅ ዋጋ ከፍለዋል ኢቭን ሁለት ደብል አካል ጉዳተኛ ልጆች ምኖራቸው ግዜ ያለው ወላጆች ሴት አካል ጉዳተኛና ወንድ ሴቷን ደብቁና ወንዱ እንዲወጣ ያደርጋሉ ምክንያቱም ወንድ ምንም ይሁን ቢሆን ወንድ ነው ተብሎ ስለሚታሰብ ነውና ከዚህ ነገር አንጻር ወላጆቻችን የከፈሉት ዋጋ እንዲበቃ በቃላት አትገልጹም ያካል ጉዳተኛ ልጆች ያላቸው ወላጆች በእውነት ማህበረሰቡ ሚዲያው ሁሉም አካላት ለናበረታታቸውና ለንደግፋቸው ይገባል ያካል ጉዳት ያለበት ሰው ሲቀበል እንዴት ነው እንዴት ተቀበልሽ እንዴት ተረዳሽ አንቺ ሳቤለ አምሮይ ለነ መስራት የነበረብኝና የተደራረገ ጉዳት ነው እሱን አውቀዋለሁ ጥሩ ቤተሰብ አለኝ እሱን ማውቀዋለሁ ኢቭን ወንድም ይለኝ ያንዳንዱ ነገር ሲያደርግ የኔ ሞራል እየጠበቀ ነውና እዚህ ምድር ላይ እንደው እናቴ ትታልኝ እናቴ ማባቴ ትታልኝ ይሄ ነገር ቢኖር እዚህ ምድር ላይ ወንድሜና እህቴ ነውና በጣም እንቁናችሁ ለኔ ማለት ነው እነሱ በቃ በሚሰራቸው ስራ ላይ ደግፉኛል እንደየ ጉዳታችን የማህበረሰቡ ምይታ ይለያያል ግን እኔ ምንድን ነው ያደረኩት መጀመሪያ ራሴ ላይ ነው ራሴን መቀበል አለብኝ ተቀበልኩኝ ከዛ ደግሞ ምን ብሰራ ነው ሰዎች የሚያምኑት ዋናው ነገር ምንድነው አካል ጉዳተኛ ስትሆኝ ማሸነፍ ማሰብ አለብሽ አሸንፌ እወጣለሁ ብለሽ ማሰብ እኔም አካል ጉዳተኛ ስለሆንኩኝ መቅደም እንደሞ ጉዳት አልባ ስለሆነች እድሎች ይዘጋሉ ማለት አይደለም መስራት ላይ በጣም ብናመን ሞር ስኬታማ ይሆናል ብዬ አስባለሁ ድባቤ ወዳንቺ ልምጣና ወደ ማከላችሁን ብንመጣ ይቻላል በጣም ብዙ የሚያሳዝን ነገር በተለይ የሰራችሁን ዶክመንተሪ አንድ ሁለቱን ለማየት ሞክሬያለሁኝና ግን የእውነት የተመቻቸ ነው ወይ ከቤቷ ወጣ እቺ ሴት እስከምትደርስበት ትምህርት ቤት ተመለሳ እስከምትመጣበት ድረስ የተመቻቸ ነገር ያይገጥማታል በፍጹም ማህበራችን አራት ዋና ዋና ቴማቲክ ኤሪያዎች አሉ ትኩረት ቦታዎች አንደኛው ቅማስ መገንባት ነው የስነ ልቦና ድጋፍ አገልግሎት መስጠት ነው ገቢ ማስገኛ ላይ ማስተማራት ነው የአድቮኬሲ ስራ መስራት ነው ገቢ ማስገኛ ላይ ልክ በቃ ትቻለሽ ብለሽ የትምህርት እድል ተላልፏት ወይም ደግሞ ትማርና ተምራም ዲግሪም ዲፕሎማ የሚይዟቸው ቁስራ ማያገኙ አካል ጉዳተኛ ሴቶች አሉ እነቱ سنነጋገር ማለት ነው ማህበሩ ደግሞ ምን ያደርጋል የንግድ ክህሎት የስራ ፈጠራ እድል ፈጠራ ስልጠናዎችን ይሰጣቸውና በርገቢ ማስገኛ እንዲሰማሩ ያደርጋቸዋል እንደዛም ዝታደርጋቸው ምንድነው የሚገጥማቸው አሁን በሀገራችን ላይ የተሰሩ ያሉ ሼዶቻችን አሉና አንዳቸውም ለአካል ጉዳተኛ ሴቶች ለአካል ጉዳተኞች ምቹ አይደሉ እንዴት እዳ ነው ያቺ ሴት ገበያ የትኛው ገበያ ማከል የትኛው ገበያዎቻችን ናቸው ለአካል ጉዳተኛ ሴቶች የሚመቹትና ከትራንስፖርት አንስቶ አንቺን አይመችሽም ብሎ አልፎሽ ነው የሚሄዱት ተምረሽም ተቋቁመሽም ዩኒቨርሲቲም ገብተሽ ተወጪና እኮ ስራ ማስተዋቂያ ሲቪሽን አስገብተሽ ልክ ስለዩ አያቁሽም disability typing ካልገለጽ ፍሪድ የጽሑፍ ፈተናውንም ታልፈልሽ እንትሪ ላይ ግን ትያዣለሽ እንግዲህ እንደዚህ አይነቶች ናቸው አሉት አንዳንዴ ደግሞ ሙሉ ጤነኛ ይሆነሽ ለልሻል ማስተዋቂያው መቅድ አንቺም ታስተውያለሽ ካሁን በኋላ በያስባለውና እንዴ እንደምናወራው አይደለም ለውጦች የሉም ይያል ደግሞ አይደለም ተመንጭቶ የገፍተሽ እኮ አካል ጉዳተኛ እህቶቼ እኮ ሳይበሉ ሳይጠጡ ነው የሚውሉት ለምን የምጸዳዱ በትምህርት ሽንት ቤት ስለሌለ የተመቻቸ ምጸዳጃ ቤት ስለሌለ ተጨማሪ በሽታ አለ ሽንት ቧንቧ ኢንፌክሽን ለማህፀን እጢ እና በጣም ብዙ ነገሮች አሉ ይሄን ፕሮግራም የሚከታተሉ ብዙ ባለድርሻ አካላት ባለሀብቶች ይኖራሉና ሁላችንም የየራሳችንን አንድ ትምህርት ቤት አክሰሰብል ብናረግ ለአካል ጉዳተኛ ሴት አንድ ሽንት ቤት ብንሰራ እንዲህ ነገሮችን ያሳካን ብንተባበር የሚለውን ነገር እንደው ተቀሰ ለማድረግ ለሁለታችሁም ነገሩን እስቲ ይሄ አትቺም በቃ ከነዛ ሰዎች ታንሽ ያለሽ ብሎ መሸማቀቁን ያሸነፋችሁት እንዴት ነው እንዴ ይሄሽ ራሱ ቦርሳሽ ለብሰሽ ዘነጠሽ ስራ እንደምትይት ሲት ይሄሽ ነው እና አንዳንድ ሰው አውጥቶ ይዘን ካኪሱ ወቂው አካል ጉዳተኛ እንደሆንሽ ወቂው አካል ጉዳተኛ ሁሌ ይረዳል ማለት አይደለም ረጅም ይሆኑ ሚረዱ ሌሎችን መርዳት የሚችሉ አካል ጉዳተኞች አሉ ጠንካራ ይሆኑ ማለት ነው ካኪሳቸው ውስጥ ብር ያወጡና
ሞራል ሲሚነካ ነገር የሚያደርጉ ሰዎች አሉ። በጣም ይከብዳል እኮ ስታስቢ ማለት ነውና መንግስትም ሆነ የሚመለከታቸው አካላትም እዚህ ላይ ትኩረት ቢያደርጉ። ፕላስ ደግሞ አሁን ላይ እኔ ማስበው ምንድነው መስራት የሚፈልጉ ድርጅቶች አሉ። የውጭ ድርጅቶች ሆነ ኢትዮጵያ ውስጥ ብራንች ከፍቶ መስራት የሚፈልጉ አሉ። ለምሳሌ እነ ሚኪያስ ሙልጌታ ማለት ነው ፎከስ ኦን አቢሊቲ የሚባል ድርጅት አለና በጣም መስራት ይፈልጋል በአካል ጉዳተኞች ላይ። እኛ ብሎክ የምናደርግ ከሆነ ሌሎች ነገሮች አካል ጉዳተኛ በራሱ እዛ ላይ ፓርቲስፔት የማያደርግ ከሆነ የነ ድባቤ መልፋት ብቻ ምንም ለውጥ አያመጣም። ቢታገዝ እንደዚህ አይነት ነገር ግን ሞር የተሻለ ይሆናል ብዬ አስባለሁ። እና አካል ጉዳተኞችን ደግሞ በዚህ አጋጣሚ ምላቸው ምንድነው በጣም ጠንካራ ብንሆን እንደየጉዳታችን ይለያያል አስተሳሰቡ ማለት ነው። እና በጣም ጠንካራ ብንሆን እንደገና መስራት ላይ ብናተኩር ትንሽ ይሻላል ብዬ አስባለሁ። አሁን ላይ ያለው ነገር አሪፍ ነው በጣም ማለት ነው። ስለሽ ግን ከዚህ የበለጠ ደግሞ ቢሆን አካል ጉዳተኞች በኢንተርናሽናል ደረጃ መወዳደር ይችላሉ ብዬ አስባለሁ። ድባቤና የእናንተ ማዕከል ነው የመጀመሪያው እንግዲህ ገና ገና ምንም ሳይጀመር ጀምራችሁ እዛ እናንተ ጋር መምጣት ቢፈልጉ እነዚህ አካል ጉዳተኛ ሴቶች እንዴት ነው የሚያገኙትስ? የት የት ነው ያላችሁ? በአራት ክልሎች ላይ እንሰራለን። አራቱ ክልሎች ማለት በኦሮሚያ ጅማ፣ አምቦ፣ አዳማ ላይ አለን። በአማራ ክልልም እንዲሁ ሶስት ቦታ አለን። ጎንደር፣ ባህር ዳር፣ መንዝ ግራ፣ መንዝ መሀል ሜዳ፣ ድሬዳዋ አለን። በስዳማ አዋሳ አለን። አርባ ምንጭ አለን። ሀረርም ደግሞ ልናጠናክረው ያለ ነው አለን። አሁን ለወደፊቱም ደግሞ ብራንቾቻችንን የማስፋት ስራ ነው እየሰራን ለመስራት የምናስበው ማለት ነው። በአዲስ አበባ ላይ ደግሞ ቢሮችን አካባቢ እንግሊዝ ኤምባሲ ወይም በዘልማድ አቤቤ ሱቅ በሚባለው ቦታ ነው። የእኛም የማህበሩም ስልክ ቁጥር 0944736342 ነው። የኔም አንዱ ስልክ የልጽና 0921 78 3261 ነው። ነገር ግን ምንድን ነው እነዚህ አካል ጉዳተኛ ሴቶችን እንግዲህ ከቤት ለማውጣት እነዚህ በዘረዘርኳቸው ክልሎች ላይ ሁሉ ማህበራዊ ሰራተኞች አሉ፣ ፕሮጀክት አስተባባሪዎች አሉ። መስፈርት አለው እናንተ ጋር ለመምጣት አካል ጉዳተኛ ሴት ሆኖ ምንድን ነው አካል ጉዳተኛ መሆኖ ብቻ ነው የሚጠበቀው። አካል ጉዳተኛ መሆንና የአባልነት ክፍያ 24 ብር በአመት፣ የመታወቂያ 5 ብር፣ ሁለት ጉርድ ፎቶግራፍ ለመታወቂያና ለራሳችን ለፋይላችንና። ነገር ግን ይሄ ማህበር ቻሪቲ ማህበር እንዳልሆነ ማለት እርዳታ ሰጪ እንዳልሆነና የእሷን መብቷን ለማስከበር የስነ ልቦና ድጋፍ አገልግሎት ስነ ልቦናዋን ለመገንባት አካል ጉዳተኛ ሴት ትችላለች የሚለውን ውስጧ ለመፍጠር የተቋቋመ ማህበር ነው። በጣም ብዙ ሴቶች ናቸው አካል ጉዳተኛ ሴቶች ያሉት በክልልም በአዲስ አበባም። እና በምን ታስተዳድሯቸዋላችሁ? ምንድን ነው ገበያችሁ? መንግስት ይደግፋቸዋል ወይስ? በአብዛኛው ከፕሮጀክት ነው፣ ዶነር ቤስድ ነው። ከመንግስት በአመት የምናገኛት እንደየበጀት አመቱ እንደየጊዜው ይለያያል። ሰራተኛና ማህበራዊ ጉዳይ ሚኒስቴር አሁን ደግሞ ሴቶችና ማህበራዊ ተብሎ በአንድነት የተዋሃደ ሚኒስቴር መስሪያ ቤት ነው እንግዲህ የአካል ጉዳተኛ ሴቶች ቀጥተኛ ተጠሪ። እና እንደውም በዚህ አጋጣሚ በጣም ደስ ያለኝ ነገር የሴቶችና ህጻናት ጉዳይ ሚኒስቴር ከማህበራዊ ጉዳይ ሚኒስቴር ጋር አንድ መሆኑ። ለምን ለዘመናት የአካል ጉዳተኛ ሴቶች ጉዳይ መልስ አግኝቶ አያውቅም ከሴቶችና ህጻናት ጉዳይ ሚኒስቴር? የእናንተ ጉዳይ ማህበራዊ ጉዳይ ነው፣ ሰራተኛና ማህበራዊ ነው ተብለን የምንነበረና የምንመለሰው። አሁን ግን በጣም ከእኔና ከማህበሬ በላይ ደስተኛ የለም። ሁለቱንም መልስ የምናገኝበት ተቋም በአንድ ላይ ተጣምረዋል ማለት ነው። ከሱ ጥቂት እናገኛለን። በከፍተኛው አሁን የጀመርነው በተለይ አምስት ዓመት ይህንንም ፕሮግራማችንን ድጋፍ ያደረጉልን ዊሜን ካይንድ ወርልድ ዋይድ ዩኬ ውስጥ ነው። ባክ ዶነሩ ኒዘርላንድ ሀገር ነው። በጣም እንሰራለን እና እነዚህን ሁሉ ለመድረስ እንግዲህ ፊንላንድ ሀገር አለ፣ ኤብሊስ ፋውንዴሽን የሚባል ትሬሽሆልድ አሶሲሽን የሚባል አለ። ያ አባላት ደግሞ እች ሁለት ብሯም ስትጠራቀም ቢያንስ ለደብዳቤ ማጻፋቸው ትሆናለች። ሳቤላ ደግሞ ስራ ፈጣሪ ሆነሽ እንግዲህ ሞዴል ሆነሽ በጣም ትልልቅ ቦታዎች ወክለሽ ስማችንን በደንብ አስጠርተሻል እና እንዴት ነው ሰው ከዛ ደግሞ ዲዛይነር ሆንሽ አሁን የለበሽው ልብስ ጨምሮ ዲዛይን ማድረግ ጀመርሽ እንዴት ነው? ብዙ ዋጋ አታስወድጂም አሉ ስትሻል አላመጣችልንም እንደ ለኝ አላመጣችልንም ታዝጋጅ ሰብጦ አይ እኛ አንቀበል ይሄን አንቀበልም። ምንድን ነው የምትሰሪው አሁን? በእንግዲህ በስርሽ ደግሞ ሰዎችን ማፍራት ቻልሽ? ገና የተጀመረ ነው እየሰራሁበት ነው፣ ግን የተለያዩ ልብሶችን ዲዛይን ማድረግ ነው እና
ጥሩ ነው በጣም ብዙ ይሄ ማለት እንደዚህ ብዙ ውድ የሚባሉ ባይሆንም ግን በቃ አካል ጉዳተኞች መስራት ይችላሉ ወደፊት ማስበው ትልቅ ኢንስቲትዩሽን ሆኖ ብዙ አካል ጉዳተኞች የሚሰሩበት ራሱን የቻለ ነገር እንዲሆን አንፈልጋ ግን እስከዛ ድረስ ግን እኔ ራሴ እስከዛው እኔ ልዘነጥ ነው በጣም ዘናጫት በነገራችን ላይ ይዘው ድባቤ ሳቤላም ብዙ ሰው የሚያቀፍ በመዘነጥ ጨዋታ ከተፈቀደልኝ እንግዲህ የቡና ጨዋታ አይደለም የፍቅር ግንኙነታችን እስቲ ንገር ያው ፍቅር ማለ በመላመድ ነው በነገራችን አንድ አንድ አይደል እሺ ያው በተደጋጋሚና ሁለታችንም የምንማረው እዛው 6 ኪሎ አካባቢ ነበርና ሜኪንግ አክሰሰብል ኢንቫይሮንመንት ፎር ዘ ብላይንድ የሚባል አሶሲኤሽን አቋቁመን ነበር ዩኒቨርሲቲ ተማሪዎች ሆነን ለአይነ ስውራን ሴቶች ቴክኖሎጂን ተደራሽ ማድረግና የተሻለ ማድረግ እኛ ዩኒቨርሲቲ ውስጥ ያለብንን ተግዳሮቶች ሌሎች ከኛ ቀጥሎ የሚገቡት አይነ ስውራኖች እንዳይገጥማቸው ለማድረግ ያቋቋምነው ማህበር ነበርና እሱ ማህበር ላይ አባልና ጻፊ ነበር እሱም የሥራ አስፈጻሚ ነበርና እዛ ነው የተገናኘን እኔ በጣም ቤተክርስቲያን ከታተል ነበር በነገራችን ላይና ከ11 እንደገና ደግሞ ለምሳሌ አንድ 10 ብር ቢኖረኝ ችግርተኛ ካለ 5 5 ከማካፈል ጀመራል አይነት ነገር ሐሳብ የነበረኝ ሰው ነኝና እና በቃ መጀመሪያ ልክ እንዲሻይ የጠጣን ነገር እንዴት ነው በቃ ለወደፊት ምንድነው ቅድሻን ያገኘሽውን ለሰው ለመስጠት ነው ሐሳብሽ እንዴት ነው ግን የራስሽ ኑሮ የሚኖርሽና አሰ አይ መጀመሪያማ እኔ ሳልበላ ቤቱ ከተገበ በኋላ ነው ለውጮቹ የምሰጠው አይነት ነገር አልኩና በዛ ነውና ግን በቃ እንደ ጓደኛ ከመላመድ ነውና አካል ጉዳተኛ ስለሆንኩ ነው አንተ ቤተሰቦች በኋላ ይቀበሉኛል ወይ ምክንያቱም በቃ ያው ማህበረሰብ የሚባለው ነገር እየተማርሽ አይደለም እንትጂ እና እሱም በቃ መጀመሪያ ልቤ ውስጥ የቀረው የመለሰልኝ ነገር ቢኖር ማገባሽ እኔ ነኝ እንጂ ቤተሰቦች አይደሉም ነበርና ከዛን ቀን ጀምሮ በቃ እኔ ያው ልቤን ሰጠሁት ነበር ዛሬ ስንት ልጆች አግኝ ቆንጆ ልጅሽ ነው የመጣሽው ዛሬ እንደው ማለት ነው ለዚህ ፕሮግራም 3 ልጆች አሉኝ ትልቁ ልጄ 12 አመት ልጅ ነው ሌሎቹ አንድ ያመት አለችኝ አሁን የ8 አሉ አንድ ደሙ ማሳድጋት ወንድሜ ልጅ የ18 አመት ልጅ አለች እና ምገብሽ እቺን አጋጣሚ ልጨምር እሺ ግንዛቤ ለመፍጠር ያህል ማለት ነው አካል ጉዳተኛ አልባ ባል አግብተሽ ልክ የመጀመሪያ ልጅሽን ስትወልጂ ሰው ግን በነገራችን ላይ ልጠይቅሽ ስመጣ አይነ ስውር ከሆንሽ አይኑን ነው ቼክ የሚያረጉት እግር ጉዳተኛ ከሆንሽ እግሩን ነው ቼክ የሚያረጉትና ይሄን እንደው ማለት ሰው ሁሉ አካል ጉዳተኛ አይወልድምና ችል ነገር ለማስተላለፍ እኔ ቆያው ገና ሪሌሽንሺፕ ላይ ነኝ እንጂ አላገባው አካል ጉዳተኛ ስለሆንኩ አካል ጉዳተኛ ይሁን ባሌ ብዬ አላምንም ምክንያቱም ጉዳትሽን ሳይሆን አይምሮሽን የሚወዱ በጣም ብዙ ሰዎች አሉ አለማችን እንደምትንቀሳቀሰው በአይምሮ ነው እንጂ በአካል አይደለም ስለዚህ አካላችንን ሳይሆን ጭንቅላታችንን የሚወዱ አሉ በጣም ብዙ ሰዎች ማለት ነው ሳቤላ ምን አይነት ጉዳት ነው ያላት ከባድ ስለዚህ የሚያገባት ሰው ምን አይነት ነው ተብሎ ኤክስፔክት ሊደረግ ይችላል እና ኤኒዌይስ ግን እንደዛ ባይታሰብ ደስ ይለኛል ግን ያው ሰው ላይ አዌርነስ መፍጠር ብዙ ጊዜ እንደውም አካል ጉዳተኛ ስትሆኝ እንደውም በቃ እንትን ሪሌሽንሺፕ ላይ ሲሪየስ ቁም ነገር ምናምን ታውቂ የማይመስላቸው ሰዎች አሉና እንደዛ አይደሉም አካል ጉዳተኞች በጣም እንደገና አንዳንድ አካል ጉዳተኞች ደግሞ በጣም አግሬሲቭ ይሆናሉና ሁሉም አካል ጉዳተኛ ደግሞ እንደዛ አይደለም አሁን ድባቤ እንደምታይ ሳቂታና ተጫዋች ነው ድባቤ በጣም ተጫዋች ነው እኔም እንደዚህ ሲሪየስ የሆነ ነገር አይደለም ግን የሆነ ለምትፈልጊው ነገር ግን ሲሪየስ የሆነ ላይፍ ነው የምትፈልጊውና ምንድነው አካል ጉዳተኞች ቁጡ የሚሆኑበት ብዙ ጊዜ ምክንያት አላቸው በነገራችን ላይ ያው እኔ በአምስቱም ጉዳት ላይ ስለምሰራ ተሞክሮ ስላለኝ ነው የኢትዮጵያ ህዝብ በነገራችን ላይ በጣም ደግ ነው ሁላችንም የተማርነው ይሄ የአዲስ አበባ ቱቦ ሳይቀበለን ዛሬ ቆመን እንዲማው ማጥና ቀንቀን የቻል ነው በአዲስ አበባ ህዝብ ትብብር ነው በህብረተሰባችን በማህበረሰባችን ትብብር ነው እንጂ የትኛውም ህግ ለአካል ጉዳተኛ ተመችቶ ህጉ ፈቅዶልን አይደለም ቁጡ የሆነው ግን የባህሪው የለየት ያለ አካል ጉዳቱ ያመጣበት ባህሪው ሳይሆን ደረጃው ሳይመችሽ ትመጪና መንገዱ ሳይመችሽ ትመጪና ወይ ተጋጭተሽ ወይ ቱቦ ወይ ክራንች ተጠቃሚ ሆነሽ ደረጃው ሳይመችሽ መውጣት አቅቶሽ ደግሞሽ ትመጪና የሆነ ሰው ሲያገኘሽ ቁጡ ነው የምትሆኚ ወደ መልካም አጋጣሚዎች ተቀይረው ወደ ህይወታቸው የመጡ ነገሮች አሉና በማዕከልም ደረጃ ወይ ዘሮ ድባብም ታስተላልፊውን ሳቤላ ጠቅለል አርጋችሁ ወደ መልካም አጋጣሚዎች እንዳሉ ደግሞ እንጠቁምና እናጠቃ ምናልባት አካል ጉዳት አልባ ብሆን ለብዙዎች ላልተርፍ ይችላል
ለአንድ ራሴ ድባቤ ብቻ እና ልኖር እችላለሁ። አሁን ግን ለብዙዎች ድምጽ እንደሆን ራርቶኛል አካል ጉዳቴና ይሄ ለኔ ጥሩ በለታ መጋጣሚ ነው። ያካል ጉዳተኞች ለአካል ጉዳተኛ ሴቶች መብቶች ተሟጋች እንደሆን ራርቶኛል። ይሄ ለኔ ጥሩ አጋጣሚ ነው። ያካል ጉዳተኛ ሴቶች ነው ያካል ጉዳተኛ ሰዎች ህግጋቶቻችን ምን ጋ ነው ክፍተቶቹ ጋፕ ያለባቸው ይምሎ ይሄ በቃ የጎደሉት ነገሮች ማየት እንድትረርቶኛልና በዚህች እንደው መልካም አጋጣሚ አሁን መንግስት ምስረታ ላይ አዲስ መንግስት ተመስርቷልና ይሄ አዲሱ መንግስት የተመሰረተው መንግስት ደግሞ ለነገ ግላ አካል ጉዳተኛ ሴቶች ለአካል ጉዳተኛ ህፃናት ከቤት ወጥቶ የሚማሩበት ትምህርት ቤት መሰረተ ልማቶች በቃ ማለት እንደው ይሄን መንግስት እንደ መልካም አጋጣሚ ቆጥሮ በቃ ያካል ጉዳተኛ ህፃናትን ያካል ጉዳተኛ ሰዎችን ጉዳይ የልማት አጀንዳ ነው ያካል ጉዳተኞች ጉዳይ ተብሎ ብታሰብና ህግጋቶቻችን ተደፍኖ ብናይ ጥሩ ነውና የዚህ ትውልድ ወይም ደግሞ የዚህ ለውጥ አቀንቃኝ በመሆን የራሱ ይሄ አካል ጉዳቴ ለኔ መልካም አጋጣሚ ነው ይያስባል። እኔ ደግሞ አካል ጉዳተኛ ባልሆን ኑሮ አሁን ምሰራቸው ስራዎች ላይ እንገኛለሁ ብዬ አላስብም። አካል ጉዳተኛ ልክ እንደኔ አይነት ጉዳት ያለባት ገጠር ውስጥ የምትኖር አካል ጉዳተኛ ትኖራለችና ለነሱ እንኳን ቢያንስ አሁን ላይ ያለው ሁኔታ ጥሩ ስለሆነ ያሉና ለከኔም ልጅ እንዲማረክ ትችላለች ብለው እንዲያስቡ መንገድ ሆኛለሁ ብዬ አስባለሁ። እንደገና ደግሞ ለሌሎች ሴቶችም ወይ ደግሞ ጉዳት አልባለው ሆኑ ሰዎችም ጥንካሬ ይሆናለሁ ብዬ አስባለሁ። ለሚጠይቁኝ ሰዎች በሙሉ ፖዚቲቭ የሆኑ ነገሮችን አሳያለሁ። በጣም ግን ፈልጋ አካል ጉዳተኞች ላይ በጣም ቢሰራ ከዚህ በኋላ በጣም ደስ ይለኛል። በጣም እጅግ አድርጌ አመሰግናለሁ። እዚህ ድረስ መጣችሁ እንግዲህ ስለሆናችሁ በርቱ ቀጥሉ። የተሻለ ነገር እንደምን እርግጠኛ ነኝ። እናመሰግናለን። በድጋሚ እንደምንገናኝ ተስፋ አለኝ። እንዴ በደንብ እንቀጥላለን። በድጋሚ በርካታ ፕሮግራሞች አሉ። መልካም ጊዜ፣ መልካም ሰንበት።